ሰላም ጤና ይስጥልኝ የተከበራችሁ ወንድሞች እህቶች እናትና አባቶቻችን በእያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። የእማማ ዝናሽ የበጎ አድራጎት ድርጅት በቀን ከ1000 በላይ ነዳያንን እየመገበ ይገኛል። 5000 ለማድረግም እንግዲህ ጥረት ላይ ነው ያለው። ከመገባው በተጓዳኝ ደግሞ የአቅመ ደካሞች ገላ ጠባና ልብስ እናንተ የሰጣችሁትን ልብስ እናለብሳለን። እንደዚሁም የአቅመ ደካሞች ቤትም እናድሳለን። ይሄንን እየሰራን ነው የምንገኘው። እንደዚሁም ደግሞ ነዳያን ምገባ በተጨማሪ ደግሞ የአቅመ ደካማ ቤት እድሳትና እንደዚሁም ደግሞ የአቅመ ደካሞች ገላ አጠባን ስላለ እናንተ የጠበባችሁ የሰፋችሁን አልባሳት በመስጠት እንድትራዱን አደራ እንላለን። በ0961555556 በ0961555557 እንደዚሁም በ0949465946 ቴሌግራም፣ ቫይበር፣ ዋትስአፕ አለ። እዛ ላይ መልእክታችሁን እያስቀመጣችሁ ነዳያን መገብ ትችላላችሁ። የዛሬው ምገባ ማየት ይችላልላችሁ። ለየዛሬው ምገባ ላደረጋችሁልን እግዚአብሔር ይስጥልን እያልን ቀጣ ወደ ምገባው እንሄዳለን። ደህና ዋላችሁ። አሜን። እግዚአብሔር ስሙ የተመሰገነ ይሁን። የዛሬ ምገባችን ነፍሲ ማር ነው። በወይዘሮ ብርሃኔ ተሰማ ስም እንደዚሁም በአቶ ተሰማ ወንዳፍራሽ ስም እንዲሁም በወይዘሮ እልፈነሽ ዱባለ ስም ነው። እግዚአብሔር የነዚህ የሶስቱን ወገኖቻችን ነፍሳቸውን ይማርልን። ነፍሲ ማር በሉልን። አሜን። ነፍሲ ማርልን። ለቤተሰብም ደግሞ ሀዘናቸውን ያዘን ዳርቻ ያድርግልን። እግዚአብሔር አምላክ የእኛንም አሟሟት እንደነሱ ያሳምርልን። ምክንያቱም የነሱ አሟሟታቸው ቢያምር ነው እንደዚህ ከሞቱም በኋላ እንኳን በስማቸው የተራበ የሚበላው የተጠማ የሚጠጣው። ስለዚህ እግዚአብሔር አምላክ እኛም ደግሞ ነዳያንን የምንመግብ ያድርገን፣ የተራበ የማናይበት ያድርግልን። እግዚአብሔር አምላክ ሀገራችን ይጠብቅልን። ቀጥታ ወደ ምገባው ነው የምንሄደው። በድጋሚ የወይዘሮ ብርሃኔ ተሰማን የአቶ ተሰማ ወንድ አፍራሽን እንደዚሁም ደግሞ የወይዘሮ እልፍነሽ ዱባለንና የወይዘሮ ብርሃኔ ተሰማ ነፍሳቸውን ይማርልን። ወደ ምገባው እንሄዳለን።